ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ነቢዩ ኢሳይያስ ትንቢትን በሚያስፈጽም ስጋዌን በሚገልጥ በመንፈስ ቅዱስ የአማኑኤልን ምስጢረ ተዋሕዶ አየ። አየና ቢያይ ወበእንተዝ ጸርሃ፣ ስለዚህ አሰምቶ ተናገረ። ጸርሃ አለ ናሆ ድንግል ጸንሶ ተወልድ ወልደ ያለው ትንቢት ጽንፍ እስከ ጽንፍ ደርሷልና፣ እንዘ ይብል እንዲህ ብሎ ሕፃን ተወልደ ለነ፣ ሕፃን ተወለደልን፣ ወልድ ተውህበ ለነ፣ ወልድ ለሕማም ለሞት ተሰጠልን። አንድም ወልድ ተውህበ ለነ፣ ወልድ ለኩነተ ሥጋ ተሰጠልን። ወሕፃን ተወልደ ለነ፣ ሕፃንም ሆኖ ተወለደልን። መለኮት ሕጸጽ አካል ነበረበት፣ ሥጋ ምልአተ አካል ሆነው የሚሉ መናፍቃን አሉና ለነ አለባቸው። ለእሱ ቢሆን ሎቱ ባለ በቀና ነበር። በዚህም በአርዮስ ምክንያት ያሳይበታል። ሰአሊ ለነ ቅድስት ሕፃን ዘበታይቱ ወልድ ዘበላይሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አእምሮውን ለቦውን በልቡናችን ሳይብን አሳድሪብን።